ኢስላምን በጣም ወድጀው ወደ እስልምና ገባሁ። ነገር ግን ከእስልምና በፊት ከምሰራቸው ጸያፍ ተግባሮቼ መካከል አንዱን ልተወው አልቻልኩም። ያም ቦይፍሬንዴን ነበረ። እሱ ክርስቲያን ነው። እኔ እስልምናን ተቀብዬ ወደ እስልምና ገብቻለሁ። እስልምና ውስጥ ገብቼ እንኳን እሱን መተው አልቻልኩም በፍጹም፣ ትለናለች እህታችን። ሰላም አለይኩም። ዛሬ የማቀርብላችሁ አንድ ታሪክ ነው። ይህ ታሪክም ብዙዎችን ሊያስተምር የሚችል የሆነ ታሪክ ስለሆነ ቪዲዮውን ስትጀምሩ ላይክ በማድረግና እንዲሁም ሼር በማድረግ እንድትተባበሩኝ እጠይቃችኋለሁ። እህታችን እስልምናን በጣም ወድጄና ፈቅጄ ነው የተቀበልኩት ትለናለች። ኢትዮጵያ ውስጥ እየኖርኩ ባለሁበት ሰዓት ላይ ቤተሰቦቼ እንኳን አልወደዱም እስልምናን ስቀበል። ከእስልምና ውጭ ክርስትና ላይ ነበር የምኖረው። በክርስትና እየኖርኩ ባለሁበት ሁኔታ ብዙ ጥያቄዎች ተነሱብኝ። እነዛ ሁሉ ጥያቄዎች ግን መልስ ላገኝላቸው አልቻልኩም። ታዲያ ወደ እስልምና መምጣት ጀመርኩኝ። እስልምናን ማንበብ ጀመርኩ። እንዲሁም ማዳመጥ ሲዲዎችን ማዳመጥ ጀመርኩኝ። እያዳመጥኩና እያነበብኩ ባለሁበት ሰዓት እስልምና ቀልቤን ገዛው። ከዛም ወደ እስልምና እናገባው። በሰዓቱ ቤተሰቦቼ በፍጹም ሊወዱልኝ አልቻሉም ነበር። በእርግጥ እኔ እድሜ ትንሽ ከፍ ያለ ስለነበረና ራሴን በራሴ አስተዳድራለሁ ብዬ ማስብ አይነት ሰው ስለነበርኩ ቤተሰቦቼ ምንም ቢሉ እንኳን ልሰማቸው አልቻልኩም ትለናለች። ቤተሰቦቼ በመጨረሻም ከቤት አባረሩኝ፣ ከቤት አስወጡኝ። እኔም የተወሰነች ገቢ ስለነበረችኝ ከቤት ወጥቼ ራሴን ችዬ ተከራይቼ መኖር ጀመርኩ። እየኖርኩ ባለሁበት ሰዓት እስልምና ውስጥ ያሉ ነገሮችን በጠቅላላ አንድ ባንድ ትምህርት ወሰድኩኝ። እየተማርኩም ወደ ተግባር መቀየር ቻልኩ ትለናለች እህታችን። ታዲያ በዚህ ሰዓት አንድ ነገር ልተው አልቻልኩም። ያም ከእስልምና በፊት የምተዋወቀውና ወዳጅነትን የመሰረትኩት አንድ ቦይፍሬንድ ነበረኝ። ያንን ሰው ግን ልተው አልቻልኩም ትለናለች እህታችን። ታዲያ በዚህ ሰዓት በጣም ብዙ ፈተናዎች፣ ውጣ ውረዶችን አሳልፍ ያለው እሱን ለመተው ብዙ ውጣ ውረዶችን አይቻለው። ቃልም ገብቼ ነበር ለአላህ፣ ታዲያ ወደሱ እንደገና ተመልሼ እሄዳለሁ። የሆነ ሰዓት ላይ በጨለማ በሌሊት ደረቅ በሆነው ሌሊት እያለቀስኩኝ ወደ አላህ መማፀን ጀመርኩኝ። እባክህ ጌታዬ ሆይ የዚህን ልጅ ፍቅር ከልቤ አውጣልኝ እና እስልምናን ተቀብዬ ሙሉ ማድረግ ስለምፈልግ ይሄ ሰው ደግሞ እንደገና ወደ ክርስትና ሊመልሰኝ ነው፣ እንጋባ ይለኛል ትላለች። እንጋባ እያለ ሁሌም ይጨቀጭቀኛል። ታዲያ እሱ መስለም አለበት ወይም ደግሞ ክርስቲያን መሆን አለብኝ። በመሃላችን ያለው ትልቅ የሆነ መስፈርት ይህ ነበረ። እሱም ፈጽሞ እስልምናን አይወድም፣ መቀበልም አይፈልግም። እኔም ደግሞ ፈጽሞ ወደ ነበርኩበት እምነት መመለስን አልፈልግም ትለናለች። ታዲያ ይህን እያስታወስኩ ሁልጊዜ አላህን እለምነዋለሁ፣ ነገር ግን ሊሳካልኝ አልቻለም። እንደገና ጠዋት ሲነጋ እሱ ጋር መደወል ወይም ወደ እሱ መሮጥ፣ እሱን አይኑን ማየት፣ እንዲሁም እሱ ጋር መጫወትና እሱ ጋር ጊዜን ማሳለፍ በጣም ያምረኛል፣ እፈልጋለሁ ትለናለች። በዚህ ሰዓት ታዲያ ዱንያዊ የሆነ ችግር መጣብኝ አለች። ይህ ችግር ሊለቀኝ አልቻለም። ስራ እየሰራሁ ገንዘቡ ወዴት እንደሚሄድ እንኳን አላውቅም። በረካው ጠፋ፣ ኑሮ ተወደደ። በሰዓቱ ታዲያ ወደ ውጭ መሄድ እንዳለብኝ ሲሰማኝ ወደ ውጭ መሄድ አለብኝ ብዬ የመጀመሪያው ላደርግ የሚገባው ነገር ይህንን ሰው ፈጽሞ ላልነግረው ነው። ውጭ መሄድን ላልነግረው፣ እንዲሁም ከሄድኩ በኋላም ስልኬን ላልሰጠውና መደዋወል የሚባል ነገር ሊቀር በማለት ትናገራለች። ታዲያ ይህንንም አደረግኩት፣ ውጭም ሄድኩኝ። ሂጄ የውጭ ሀገር አሁን ላይ ባለሁበት ሁኔታ ዲናዊ እውቀቴ ከፍ እያለ ሲመጣ እስልምና ከፍ አድርጎ ከሚመለከታቸው ወንጀሎች መካከል አንደኛው እንደዚህ አይነት እኔ ያለሁበት ጸያፍ ተግባር እንደሆነ በደንብ ተረዳሁኝ። በሰዓቱ ታዲያ ፈጽሞ ወደ እሱ እንደማልመለስና እሱ ጋር ፈጽሞ እንደማልደውል ሜሴጅም እንደማልክለት ቃል ገብቼ ለራሴ ስልኮቼንም አጥፍቼ ሌላ ስልክ ቀይሬ እየኖርኩ ባለሁበት ሰዓት ላይ ከየት እንዳመጣው ሳላቅ ስልኬን አግኝቶ ወደ እኔ መደወል ጀመረ ትለናለች። እያናገርኩት ማስጠንቀቂያም ብነግረው ከዚህ በኋላ እኔ እናንተ ፈጽሞ አብረን መሄድ የለብንም እያልኩ ብነግረውም ፈጽሞ ሊገባው አልቻለም። ከዚህም አልፎ እንደውም አብረን መጋባት እንዳለብን እንዲሁም እኔ እስልምናን መቀበል አለብኝ፣ አንቺና እኔ አብረን መኖር አለብን እያለም ማሳመን ጀመረ። ይህን ንግግሩን እየተናገረ ባለበት ሰዓት እኔም አመንኩትና በቃ እስልምናን የምትቀበል ከሆነ አብረን እንኖራለን አልኩት። አንቺ በአሁን ሰዓት እንዴት ነው እያረግሽ ያለሽው? ገንዘብሽን ወዴት ነው እየላክሽ ያለሽው? የት ነው እያስቀመጥሽ ያለሽው? የሚል ጥያቄ ጠየቀኝ። ከዛም ለቤተሰቦቼ ነው ምልክላቸው አልኩት። እነሱ እኮ አንቺን አያምኑሽም፣ ከመጣሽ በኋላ እኮ አይሰጡሽም፣ እንዴት ለቤተሰቦችሽ ትሰጫለሽ? በማለት ጠየቀኝ። ከዛ እኔስ ምን ላደርግ እችላለሁ? እንግዲህ ወደ ባንኬ እንዳላስገባው እነሱ እንኳን እየሰሩበት በኋላ
በኋላ ብሩን ቢሰጡኝ ይሻላል በያሰብኩኝ ወደ ባንክ ያስገባሁት ገንዘብ በኋላ ማገኘው እዛው ላይ ተቀምጦ ነው ነገር ግን ቤተሰቦች ቢሰሩበት ያ ገንዘብ ከፍ ብሎ ላገኘው ይችላልው ባላገኘው እንኳን የራሴን ገንዘብ ባገኘ እንኳን እነሱ ሊጠቀሙበት ይችላሉ በዬ ሐሳብ ሰጠውት አይደለም የተሻለ ሐሳብ ልሰጥሽ ፈልጌ ነው አለኝ ከዛም ምንድነው ስለው ለኔ ገንዘቡን ላኪልኝና እኔ እሰራበታለሁ ስትመጪ አብረን ምን ኖርበት ይሆነ አንድ ስራ እፈጥራለሁኝ እከፍታለሁ በማለት ነገረኝ ትላለች በዚህ ሰዓት ታዲያ እኔም እሱን አመንኩትና ገንዘቤን ወደሱ መላክ ጀመርኩኝ በሰዓቱም ይገርም ዜና ሰማሁኝ ከቤተሰቦቼ የሆነው አንዱ አካል እንዲህ አለኝ አንቺ የምትልኪለት የሆነው ሰው እኮ የሚገርምሽ ገንዘብሽን ይዞ ሌላ ሴት አግብቷል ያውም ክርስቲያን የሆነች ሴት ነው ያገባው ስለዚህ ለምንድነው የምትልኪው ብለው አስጠነቀቁኝ እኔም እሱን ስጠይቀው ፈጽሞ እኔ እንደውም እምነትሽን ወድጄው ወደ እምነትሽ ገብቻለሁኝ ይላል በአላህ ስም እየማለ ገንዘቡን እንደገና እንድልክለት ፈለገ ትለናለች እህታችን በመጨረሻም ግን ያም አለ ይሄም ይህ ሰው ወደ እስልምና እንዳልገባ እንዲሁም ትዳር እንደመሰረተና የኔን ገንዘብ እንዳለው ሳይሆን ፈጽሞ ሌላ ካለው ውጪ ያደረገበት እንደሆነ ሰማሁኝ ትላለች በዚህ ሰዓት ታዲያ ትክክለኛ ተውበትን መተውበት እንዳለብኝም ተሰምቶኛል ወደ ተውበት ስመለስ እሱን አስታውሳለሁ ምን ማድረግ እንዳለብኝ አላውቅም ትላለች እህታችን ይቺ ባለ ታሪክ እህታችንና እንደዚህ አይነት ታሪክ ያለፈባቸው እህቶችን አስመልክቶ ለሌ የምፈልገው ነገር አለ አላህ ሱብሃነ ወተዓላ እንዲህ ይለናል ወደኹሉ ፊስልሚ ካፋ እናንተ ያመናችሁ ሰዎች ሆይ ወደ እስልምና የገባችሁ ሰዎች ሆይ እስልምናን ወዳችሁና ፈቅዳችሁ ሳትገደዱ እስልምናን የተቀበላችሁ ሰዎች ሆይ ወደኹሉ ግቡ ፊስልሚ ካፋ ሙሉ ለሙሉ ጥቅልል ብላችሁ ወደ እስልምና ግቡ ወላ ተተቢዑ ኹጡዋ الشيطان يا شيطان መንገዶችን አትከተሉ شيطان በጣም ብዙ መንገዶችን አስቀምጧል አንድ የሆነ መንገድ ደግሞ ያአላህ Subhanahu Ta'ala የሆነ መንገድ አለ ያንን መንገድ ሳትለቁ የሸይጣን መንገድን እንድትጠነቀቁ መሆን አለባችሁ ምክንያቱም የሸይጣን መንገድ መጨረሻው ክህደት ስለሆነ ማለት ነው ወደ እስልምና ከመጣችሁና ፈቅዳችሁ ከገባችሁ እስልምናን ከወደዳችሁት ሁሉንም ነገር ጥቅልል ብላችሁ ወደ እስልምና ልትሰጡ ይገባል ለእስልምና እጃችሁን አሳልፋችሁ ልትሰጡ ልታስረክቡ ይገባል ያ ካልሆነ ግን እንደገና ወደ አሳለፋችሁት ህይወትና ወደ ተዋችሁት እምነት እንድትመለሱ የሚያደርጉ ብዙ ጣጣዎች አሉና እነዛን ጣጣዎች ርግፍ አርጋችሁ ካልመጣችሁ መመለሳችሁ አይቀርም እህት ወንድሞች ሸይጣን እኮ ቀጥታ አይመጣብንም ሸይጣን በሰው ተመስሎ ይመጣል ሸይጣን በጅን ተመስሎ ይመጣል አላህ Subhanahu Wa Ta'ala ለዚህ እንዲህ ይለናል شياطين الانس والجن ይላል የሰውና የጅን የሆኑ ሸይጣኖች በማለት አላህ Subhanahu Wa Ta'ala ይናገራል አንቺን የመጣብሽ በሰው ተመስሎ ሸይጣን ነው ስለዚህ ነፍስያሽን ልትቆጣጠሪ የሚገባበት ሰዓት ላይ ነው ያለሽው ማለት ነው ወደ እስልምና ስትመ ጪ በመጀመሪያ ለታውቂ የሚገባው ነገር ከዛ በፊት ያሉ ወንጀሎችሽ በጠቅላላ እንደተሰረዙልሽ ነው እናትሽ ልክ እንደወለደችሽ ነው የምትሆኚው አላህ ዘንድ ማለት ነው ስለዚህ ይሄን እድልሽን ልታጠፊ አይገባም ምናልባት እስልምና ውስጥ የሚኖሩ ሰዎች ብዙ ወንጀሎችን በመስራት የመል ቂያማ ላይ ሊቀጡ ይችላሉ ነገር ግን አንቺ እድለኛ የሚያደርግሽ ነገር ቢኖር ወደ እስልምና ስትመጪ ሙሉ ነገርሽ ተሰርዞልሻል ስለዚህ ወደ እስልምና ከመጣሽ በኋላ እንደዚህ ሊያበላሹብሽ የሚፈልጉ ሸይጣኖችን ልታባርሪ ይገባል ከነሱም ልትወገጂ ይገባል ማለት ነው በተጨማሪም እንደዛ አይነት ጣጣ ውስጥ ያሉ እህቶችን ዱዓ ልናደርግላቸው ይገባል እንዲህም ብላችሁ ዱዓ ልታደርጉ ይገባችኋል እህት ወንድሞች ያ ሙቀሊበ القلوب ቀልብን የምትገለባብጥ ይሆንክ ጌታ ሆይ ثبت قلبي على دينك ينين قلبك بانت دين لي اصنالني ارغاغالني ايارچو دعاء لتادرغو يگبال السلام عليكم ورحمه الله وبركاته